ሜዳሺ ተጀምሯል። ሜዳሺ ዘወትር እሁድ ከዘጠኝ ሰዓት ተኩል እስከ አስር ሰዓት ድረስ አስር ቀላል ጥያቄዎችን መልሶ እሁድን ሺሊየነር ሆኖ ሰኞን ፈታ ፈካ ፏ ብሎ የሚጀምሩበት ፕሮግራም ነው። ሜዳሺ በ360 ግራውንድ እና በፋና ቴሌቪዥን ትብብር የሚቀርብ ነው። አጫዋወቱ በጣም ቀላል ነው። እስከዛሬ ያላችሁ የሜዳሺ ቤተሰቦች አጫዋወቱን በደንብ ታውቃላችሁ፣ አበላሉንም በደንብ ታውቃላችሁ። አዳዲስ መጫወት እንፈልጋለን፣ መወዳደር እንፈልጋለን፣ ዛሬ ከተዘጋጀው 10,000 ብር ድርሻችንን መውሰድ እንፈልጋለን የምትሉ ካላችሁ ግን ሜዳሺን ለመጫወት ከጎግል ፕሌይ ወይም ከአፕ ስቶር ላይ ሜዳ የሚል አፕሊኬሽን ስልካችሁ ላይ ትጭናላችሁ። ከዛ እኔ ከዚህ ከስቱዲዮ 10 በጣም ቀላል ጥያቄዎችን እጠይቃችኋለሁ። በጣም ቀላል ጥያቄዎችን። እያንዳንዱ ጥያቄ ለመመለስ 10 ሰከንድ ብቻ ነው ያለው። ስለዚህ እኔ ከዚህ ከስቱዲዮ እጠይቃለሁ፣ እናንተ ስልካችሁ ላይ ባወረዳችሁ ሜዳ በሚለው አፕሊኬሽን መልሱን ትልካላችሁ እዛው። ስለዚህ ማስተዋልና ፍጥነት ይጠይቃል። ማስተዋልና ፍጥነት። አሸናፊ ለመሆን ሺሊየነር ለመሆን እንደው እንደ ምክር ልስጣችሁ ካልኩኝ ሰብሰብ ብላችሁ ተጫወቱ። ሰብሰብ ብላችሁ ስትጫወቱ ጥያቄዎቹ የተለያዩ ጉዳዮችን ስለሚዳስሱ አንዱ ማያውቀውን አንዱ ያግዛል። የቅርብ ጊዜ ጥያቄዎች አሉ፣ እነ ወጣቶቹ አዳዲሶቹ ትመልሳላችሁ። ራቅ ያለውን ደግሞ ጎልማሳዎቹ፣ ያነበባችሁ ሰዎች ተረዳርታችሁ አብራችሁ ሺሊየነር ትሆናላችሁ። ሌላ ደግሞ ኔትወርክ ያለበት አካባቢ መሆናችሁን እርግጠኛ ሁኑ። ኔትወርክ እንዳይቆራረጥ። ለምን? በሜዳሺ 8×10 9×10 አያሸንፍም። የሽልማቱ ተቋዳሽ ለመሆን 10×10 ማምጣት ያስፈልጋችኋል። ስለዚህ በሩንም መስኮቱንም ከፈት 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 አድርጉት። ኔትወርክም ይግባ፣ ንፋስም ይግባ። ይሄ በነገራችን ላይ ይሄ የኮቪድ ነገር ተው ነው በቃ አይደለ? ተረሳ እሱ ነገር። ንፋስ እኮ ይከፈት መስኮት ምናምን ስልት ዝም ብሎ ነው በቃ ቀረ። አሁን የቀረው ይሄ ሰላምታችን ላይ ግራ የገባን ነገር፣ እንደዚህ ስጨብጥ እንደዚህ ብሎ ይመጣል፣ አንተ እንደዚህ ትላለህ፣ እንደዚህ ግራ የገባው ነገር ብቻ ነው የቀረው። ቢሆንም ጥንቃቄ ያስፈልጋል። ደግሞ ከዘጠኝ ሰዓት ተኩል እስከ 10 ሰዓት ድረስ እሁድ ሺሊየነር ልሆን አትደውሉብኝ። አስቸኳይ ድንገተኛ ነገር ከሌለ ከሺሊየነርነቴ ታናጥሁኛላችሁ። ስለዚህ እባካችሁ አደውሉ በሉና ለወዳጆቻችሁ ተናገሩ። ሜዳሺ ደግሞ ሽልማቱ እጅ በእጅ ቢሮክራሲ ምናምን የለውም። እጅ በእጅ ነው። ቴክኖሎጂ በቴክኖሎጂ ስልክ በስልክ በቴሌብር ብቻ እና በቴሌብር ደግሞ ስትጠቀሙ በተለይ ከውጭ ሀገር የሐዋላ ገንዘብ የሚላክላችሁ ከሆነ የአየር ሰዓት መግዛት የምችሉበት፣ ጥቅል አገልግሎት መግዛት የምችሉት፣ ለራሳችሁም ለወዳጃችሁም መስጠት የምችሉት 5% ስጦታ ታገኛላችሁ። በተጨማሪም ደግሞ ለምሳሌ በሳምንቱ ከፍተኛ የሐዋላ ገንዘብ በቴሌብር የተጠቀሙ 3 ደንበኞች ይመረጡና ወራዊ ያልተገደበ ፕሪሚየም ፕላስ አገልግሎት በስጦታ ያገኛሉ። ምን ይሄ ብቻ? ለ3 ሳምንት በተከታታይ ከፍተኛ የኋላ ገንዘብ የተጠቀሙ 3 ደንበኞች እሱም ይመረጡና ለእናንተም ወራዊ ያልተገደበ የፕሪሚየም ፕላስ አገልግሎት በስጦታ ታገኛላችሁ። ስለዚህ አሁን የስፖንሰራችንን መልእክት ሰምተን እንመጣለን። ከዛ በኋላ ቀጥታ ወደ ጥያቄው እንሄዳለን። ሜዳሺን ጀምረናል። ሜዳሺ ተመልሰናል። ሜዳሺ ተጀምሯል። በነገራችን ላይ ጥያቄዎቹ ትንሽ የሚያምታቱ ከመሰለኝ ወይ ደግሞ ተጨማሪ መረጃ ያስፈልጋቸዋል ብዬ ካሰብኩኝ ፍንጭ ሰጣቸዋለሁ ከጥያቄዎቹ በፊት። እርግጥ ከአዘጋጆቹ ከፍተኛ ግሰጻ እየደረሰብኝ ነው። ፍንጭ አይደለም መልስ እየሰጠህ ነው እየተባልኩ ነው። ቢሆንም እናንተ ብቻ እንደምንም ሰምታችሁ ከመለሳችሁ ለእኔ ይሄ በቂ ሽልማቴ ነው። ስለዚህ የምሰጣችሁን ፍንጭ ልብ ብላችሁ ስሙ፣ ይጠቅማችኋል።
ባለፈው ሳምንት ወደ 8600 ሰዎች አካባቢ ተወዳድራቸዋል። የሜዳሽ ቤተሰቦች 8600 ከዛ 307 አካባቢ ሰዎች አሸንፋቸዋል። ዛሬ ስንት ተወዳዳሪ አለን ዳይሬክተር? 8000 ተወዳዳሪ አለን ዛሬ። እንግዲህ ከ8000ዎቻችሁ ስንቶቻችሁ ሺሊየነር ትሆናላችሁ? አብረን የምናየው ይሆናል። መልካም እድል። የመጀመሪያውን ጥያቄ ፍንጭ ልስ። ምንም ግን ፍንጭ ነው ይሄ የመጀመሪያ ጥያቄ። በጣም ያዝናናኝ ነው በእውነት። እኔ ራሱ ግራ ያጋባኝ ያዝናናኝ ያስደነገጠኝ አሁን ባለፈው 15 ቀን እንትን ከጤፍ ምንድነው እህል ነው ወይስ አትክልት ፍራፍሬ ነው ተባለ ተመለሰው ይታወቃል። ባለፈው ሳምንት ደግሞ በራሪ እንስሳ ሲባል በግ ምናም ተባለ። ስለዚህ ይሄ ነገር ያስደነገጠኝ ነው። እስቲ እንደው የመጀመሪያውን ጥያቄ ከ8000 ሰው እቺን ደግሞ የመጀመሪያውን እቺ ቀላሏን ጥያቄ ምን ያህል ሰው ይስታል? እንደው አደራችሁ ልብ ብላችሁ ስሙ። ጥያቄው በጣም ቀላል ነው። ጥያቄ 1 ሀ ብለን ህ ካልን ሰ ብለን ምን እንላለን? ሲ እንላለን? ሳ እንላለን? ስ እንላለን? ሀ ብለን ህ ካልን ሰ ብለን ምን እንላለን? ሲ እንላለን? ሳ እንላለን? ስ እንላለን? በጣም ቀላል ጥያቄ። እንግዲህ ከዚህ ምን ያህል ሰው እንግዲህ ይራገፍ እንደሆነ ምን ያህል ሰው ይሳሳት እንደሆነ በጣም ለማየት ጓጉቻለሁ። ባለፈው ሳምንት አንድ ጓደኛዬ ምን አለኝ እንዴ አንተ በግ በረረ ብለህ እንዴ ትገረማለህ እንዴ አለ። አንድ ታሪክ ነገረኝ። ከዛ በኋላ የኢዲያሚን ልጅን መሰለኝ የኢዲያሚን ልጅን የሚያስተምሩ አስተማሪዎች የተማሪዎች ድድር ይደረጋልና ትምህርት ቤት ውስጥ ተማሪዎቹ ተሰልፈው ተቀምጠዋል። አስተማሪዎቹ ብለዋል ተወዳዳሪዎች መድረክ ላይ ናቸው። ከዛ በራሪ እንስሳ ሲጥቀስ ተባለ። የኢዲያሚን ልጅ ዝሆን አለ። አስተማሪ ነሽ ዳይሬክተር ነሽ ብሎ ማጨብጨብ ጀመረ። እና አንድ አዲስ የመጣ አስተማሪ ነበር እና ስ ልክ ነው ወይ ሀባል ብለን ህ ካልን ሰ ብለን ሲ እንዴት እንላለን ወይ ሳ እንዴት እንላለን? እንትኑ ራሱ አይመረም እንዴ? 329 ሰው ሲ ብሏል። 368 ሰው ሳ ብሏል። 6418 ሰው ስ ብሏል። ተአምራቱ ቀጥሏል። የመጀመሪያው ጥያቄ ላይ መደነቄን ደቀጠልኩ ነኝ በእውነት። እና ምን አለ መሰላችሁ አዲሱ አስተማሪ እንዴ ምን ሆናችሁ ነው የምታጨበጭቡት እንዴ የት ሀገር ነው ዝሆን የሚበረው ብሎ ዳይሬክተሩን ጠየቀው። እንዴ ወደ ጎን የኔ ወንድም ስህተት ነው ኤክስ ነህ ብለን እኛ ራሳችን ከምንበር ኢዲያሚን ወደ ላይ ከሚያበረን ብናጨበጭብ አይሻልም ወይ አለ። አሁን እኔ ምን የኢዲያሚን ልጅ መስላለሁ? ምን ተሆነ ነው አሁን በግ ይበራል የተባለው? ለማንኛውም ዛሬም አስገራሚ መልስ አግኝቻለሁ። ይሁን እሺ፣ ያላችሁትን ይባርክልኝ። ወደሚቀጥለው ጥያቄ ፍንጭ ልስጣችሁ። ፍንጩ ምንድነው መሰላችሁ? የለውጡን ጊዜ አይደለ፣ የለውጡን ጊዜ ሳይሆን ጥያቄውን ልብ ብሎ መስማት ነው። ለውጥ አዲስ ለውጥ የተባለው መቼ ተጀመረ አይነት ሳይሆን ወይ ከዚህ በላይ ካብራራሁት በቃ መልሱን ነው የምናገረው። ስለዚህ ወደ ጥያቄ ልሂድ። ጥያቄ ሁለት በሀገራችን ምርጫ ከተካሄደ ስንት ጊዜ ሆነ? 2 አመቱ ነው? 1 አመቱ ነው? 11 ወሩ ነው? ምርጫ ከተካሄደ የምርጫው ማለት ነው። በእርግጥ ያምታታል እኮ አይደለ? እኛ ሀገር በየሳምንቱ የሚፈጠሩ አስደንጋጭ ነገር ስለሞላ ሰበር ዜና በሰበር ዜና ስለሆነ በክፉም በደጉም ዜና ነው የምንሰማው። ተስማ ለውጥ ከመጣ አይ 2 አመት አንድ 11 ወር እኮ ነው። አሁን አይደለ እንዴ ነሐሴ ላይ እኮ ነው የነበረው። በስመ አብ 1 አመት በጣም ብዙ ሰው ተራገፈብኝ። 1889 ውይ
ሁለት አመት አሁን አይደል እንዴ በቀደም ይሄ ምን ነው እንኳን ጽግና አሸንፎ ይሄ በቃ የበቀደሙን እኮ ነው ይገባኛል ነገሮቹ በጣም ተፋጥኖ እኔ ራሴ አሁን ባለፉት አራት ወደ 10 አመት 15 አመት የኖርኩ ነው መሰለኝ ዜናዎቹ ተጨምሩ ይሁን ግድ የለም በኮቪድ ምክንያት ተዘዋውሮ ሰኔ 14 ነው ብቻ ይሁን 11 ወሩ ነው ያያችሁት ነው ወደሚቀጥለው ጥያቄ ልሂድ ሶስተኛ ፍንጭ ልስጥ በእውነት እኔ ራሴ አላቀውም ይሄንን ሙስና ለመከላከል ምናምን ተብሎ ጥያቄው እዚህ ሲደርስ ነው የሚሰጠኝና ለሰው እንዳልናገር ማለት በሚል መሰለኝ ቻውን እዚሁ ስለሆነ ማገኘው ጥያቄውን ለዚህ ፍንጭ የሚሆን ነገር እንዴት ቢይ ልንገራችሁ ማን ነው ዳይሬክተር ማን ነው በፍጹም አላቀውም አረ 2.5 ምናምን ሚሊዮን አይ በቃ እሺ ቴንክ ዩ አይ ታቁታላችሁ ማለት ነው ያ አላቀውም እንግዲህ ዳይ ማህበራዊ ሚዲያ ላይ ብዙ ስለሌለው ሊሆን ይችላል አላቀውም ግን ፍንጩ ምንድነው ከ2 ሳምንት ውስጥ ነው በ3 ሳምንት ከ2 ምናምን ሚሊዮን ሰው በላይ ያየው ዘፈን ነው የተባለው ስለዚህ ያው ታቁታላችሁ በሚል ወደ ጥያቄው ሊሄድ እኔ ስላላወቅኩት ነው ጥያቄ 3 በቅርቡ ታዋቂ የሆነው እሺ ከዚያ ወዲያ የሚለው ሙዚቃ ተጫዋች ስም ማን ይባላል? ቃላብ ክንፈ፣ የቃል ኪዳን ክንፈ፣ የቃል ስራ ኪን። በእውነት በጣም 2 ምናምን ሚሊዮን ያየው ነው። ስለዚህ እንዴት አላወቅም ብሎ ዳይሬክተሩ ሁሉ ወቅሶኛል። አልሰማሁም ምን ፍንጭ እንዴት ብዬ እንደምሰጣችሁ ግራ ገብቶኛል። ግን በጣም ወጣት ዘፋኞች እንዴት ግሩም ድምጽ ያላችሁ ፋና ላምሮቱን ተከታተላላችሁ አይገርሙም ልጆቹ ያላችሁ ድምጽ እኚህ ዋናዎቹ የሚባለው ኦኬ የቃል ቃላብ ክንፈ ነው 1845 ሰው ምንም አብራራት አልችልም በቃ እንግዲህ ከኚ ከ400 እና ከ300 ሰዎች መካከል ነው መሆነው እኔም በሆን ኖሮ ይሁን ከ2.7 ሚሊዮን ግዜ በላይ የታየ ይገርም ነው እና የዚህ ፋና ላምሮት ሌሎችም የታለንት ሾዎች ላይ ማያቸው ወጣት ዘፋኞች በጣም ይገርሙ ናቸው ድምጻቸው እኚ ትልልቆቹ የሚባሉት እኮ የማህል ላይ የኮምፒውተር ምናምን ገብቶበት እኔ ራሴ መስፈን እችላለሁ ምናምን ስክል ድረስ መድረክ ላይ መስፈን በጣም ከባድ ሆኖ ነበር አይደል አሁን የምናያቸው ወጣቶች ግን በጣም አሪፍ እየሆኑ ነው በርቱልን ኦኬ የሚቀጥለውን ፍንጭ ለመስጠትም አይመችም ስለዚህ ምስሉን እንመልከትና ወደ ጥያቄው እንሄዳለን ጥያቄ 4 ስክሪናችሁ ላይ ተመልከቱ ጥያቄ 4 በምስሉ ላይ የምትመለከቷት ለምን የሚጠቅም ካርድ ነው? የአውቶቡስ ቅድመ ክፍያ ነው? የዩኒቨርሲቲ ምግብ ካርድ ነው? የቀበሌ ስኳር መቀበያ ካርድ ነው? አቺ ነገር አዋው ነበረችኝ በደንብ ትዝ ትለኛለች እቺ የአውቶቡስ ነው የዩኒቨርሲቲ ካርድ ነው የቀበሌ ምን ያህሎቻችሁ ታቃላችሁ ህብረት ሱቅ የሚባል ራሽን ካርድ የሚባል ነበር ድሮ በጣዋት ለሊት ተነስተን ሄደን ምንሰለፍበት እና በቃ ጨውነሽ ቡናነሽ ምን በመሙሉ እና ለምሳሌ የሆነ አንድ ፋብሪካ የተረፈ ምርት ካመረተ ለምሳሌ የማንቆርቆሪያ ፋብሪካ የሻይ ማንቆርቆሪያ የሚያመርት ፋብሪካ ብዙ ምርት ካተረፈ ለቀበሌ ዝም ብሎ ይሰራጭና በቃ ሁላችሁም ማንቆርቆሪያ ግዙ እንባል ነበር አው ያቶብስ ለሳምንት ብር ከ50 ናት ያቶብስ ቅድመ ክፍያ ብር ከ50 ናት 15 ሳንቲም ነው ትኬቱ ለአንድ ሳምንት የሚያገለግል ነው በብር ከ50 ይገዛል እዛ ላይ ትኬት ሻጫዋ
እየፈረመችበት አንድ ሳምንት ደልቀቅ ብለን እንጓዝ ነበር። አሁን ስንት እንደገባ አላቅም። አውቶቡስ ራሱ ያልተወደደ ነገር የለም። እሺ ጥያቄ 5 ፍንጭ አስፈልጋችኋል። በእኛ ግዜ በጣም የተለመደች አባባል ስለሆነች እሷ እንዳትሸውዳችሁ። አሁን ዘመናዊ ስም መጥቶላታል፣ ቴክኒካዊ ስም መጥቶላታል። በፊት እንደነበረችው አይደለችም። እንደ ክርስትና ስም ቁጠሩት፣ ይሄ እንደ ቴክኒክ ስም። ስለዚህ እንዶ ዘላችሁ 10 ሰከንድ ስለሆነ ዘላችሁ እንዳትሸወዱ አደራችሁ። ግልጽ ነው፣ የለመርናት አይደለችም። እንግዲህ ከዚህ በላይ ምን ፍንጭ ሰጣለሁ? ስለዚህ ወደ ጥያቄ 5 በቀጥታ እንሄዳለን። ጥያቄ 5 የሞባይል ቀሪ ሂሳባችን 0 ሲሆን በመደወል ምልክት ማድረግ የሚያስችለን ቢፕ ኮል ነው፣ ማይ ኢትዮ ቴል ነው፣ ሚስድ ኮል ነው። እንግዲህ ተናግሬያለሁኝ ነግሬያችኋለሁ። ነበረች አረለ በፊት ጩቤ የሆነች የምትባል ጠቅ አድርጎ እንዳይነሳ ተጠንቀቀ፣ ዜሮ እንዳይገባ። እሷ ምንድን ነው የምትባል? ቢፕ ኮል ነው የምትባለው። 959 ሰው ቢፕ ኮልን አግኝቷል። ይሁን ሚስድ ኮል እኮ የለመድናት አይደለችም ብዬ ፍንጭ ሰጠሁት፣ ለዛ ነው። እሺ የመጀመሪያውን ግማሽ ጨርሰናል፣ 5ቱን ጥያቄ ጨርሰናል። አሁን የስፖንሰራችንን መልእክት እንሰማና ሰከንድ አፍን ደግሞ ሁለተኛውን ግማሽ ደግሞ እንጀምራለን። 900 ምናምን ሰዎች አላችሁ፣ ወጥሩ። ተመልሰናል። ወደ 6ኛው ጥያቄ ፍንጭ አይፈልግም። ስለዚህ ቀጥታ ወደ ጥያቄ ነው የምገባው። ተመልከቱ፣ ምስል ላይ ትመለከታላችሁ፣ ስክሪናችሁ ላይ እየተመለከታችሁ እኔ ጥያቄውን ጠይቃለሁ። ጥያቄ 6 የዚህ ጨዋታ ስም ምን ይባላል? ቀስት ይባላል፣ ቼቼ ይባላል፣ ከምች ይባላል፣ ምን ይባላል? ያያችሁት ምስሉ ላይ የምታዩት ጨዋታ ልጆች የሚጫወቱት ጨዋታ ምን ይባላል? ቀስት ነው? ቼቼ ነው? ከምች ነው? የዛሬ ልጅ ብዙ ውጪ አይጫወትም አይደል? ጫወትም ስልክ ላይ ነው በአብዛኛው፣ ቴሌቪዥን ላይ ነው በአብዛኛው። ግን ይሄ ጨዋታ ምን ይባላል? እስቲ የበፊት ልጆች የ90ዎቹ የ80ዎቹ የምትባሉን ምንባለው ምን ይባላል ይሄ ጨዋታ? የዛሬ ልጅ እኮ ብዙ ውጪ በቃ ድሮ ተለምነን ነበር ከውጪ ወደ ቤት ምንገባው። አረ እባክህ አንተ ልጅ መሸ። ቼቼ ያው ይመስላል ግን አይደለም። ቼቼ እሱ ሳይሆን 541 ሰው። አቤት አቤት አቤት! ቼቼ ይሸውዳል። ልክ ነው፣ ይገባኛል። ይሁን እሺ። ወደ ጥያቄ 7 ስንሄድ ፍንጭ ልስጣችሁ። መልሱን ጥያቄው ላይ አታገኙትም። በቃ ከዚህ በላይ አልናገርም። ጥያቄ 7 ሙት ባህር የሚታወቀው በምንድን ነው? በከፍተኛ የአሳ ምርቱ ነው? በቀላሉ ማሳፈፍ መቻሉ ነው? የሞት መንፈስ ስላለው ነው? ፍንጩን ነገርኳችሁ። ሙት ባህር የሚታወቀው በምንድን ነው? ፍንጩን ነግሬያችኋለሁ። ሙት ባህር ብዙ ጊዜ ብዙ የድሮ የመጽሐፍ ቅዱስ ጽሑፎች ራስ ሐዋርያት ምናምን የጻፉት ተጠቅልሎ የተገኘበት ቦታ ነው። ብዙዎቹ መጽሐፈ ሄኖክን ጨምሮ መጽሐፈ ሄኖክ በ81 አሃዱ ላይ አለ። ዓለም ግን አይቀበለውም ነበረ። ከረጅም ጊዜ በኋላ እዚህ ሙት ባህር አካባቢ ሲገኝ ነው እውነት ነው ለካ ተብሎ ዓለም የተቀበለውና ሙት ባህር በጣም ብዙ ታሪክ ያለው ነው። በዮርዳኖስ ልክ ነው። አራት በቀላሉ ማንሳፈፍ መቻሉ ነው።
በጣም በቀላሉ ነው የሚያንሳፈፈው። ምክንያቱም የጨው ዴንሲቲው በጣም ብዙ ስለሆነ ሄዶ መተኛት ብቻ ነው አያሰምጥም፣ ግን ሽታ አለው፣ ከፍተኛ ሽታ አለው። ከፍተኛ የአሳ ምርት እንዴት ይኖራል? ዮርዳኖስና በኢየሩሳሌም መካከል ነው የሚገኘው። ከፍተኛ የአሳ ምርት አይኖረውም። ሙት ነው፣ ሙት ባህር ነው። ወደ ጥያቄ 8 ፍንጭ ልሂድ። ምንድነው ፍንጭ መልስታችሁ መሰላችሁ? አሁን ብዙዎቹ ሚኒስትር መስሪያ ቤቶች አርማ ቀይረዋል አይደለ? አርማ ቀይረዋል፣ የመስሪያ ቤቶቻቸውን አርማዎች ቀይረዋል። በፊት በቃ ግብርና ሚኒስትር ከሆነ ገበሬውም አለበት፣ በሬውም አለበት፣ ማረሻውም አለ። አሁን ትንሽ አድርገውታል። ከነዛ አይነት መስሪያ ቤቶች መካከል ነው ጥያቄው። ስለዚህ እንደ ፍንጭ ምስሉ ላይ መስሪያ ቤቱን የሚወክል ትንሽ ነገሮች አሉ። እነሱን ልብ ብላችሁ አይታችሁ ወደ መልሱ ይሄዱ። ግልጽ ነው። መስሪያ ቤቱን የመስሪያ ቤቱን አገልግሎት የሚወክሉ ትንሽ ነገሮች ፍንጮች ነው ያሉት እንጂ ራሱ ነገሩ የለም። ስለዚህ እሱ ላይ ትኩረት አድርጉ። ወደ ጥያቄ 8 በምስሉ ላይ የምትመለከቱት አርማ የምን ሚኒስቴር አርማ ነው? የማዕድን ሚኒስቴር ነው? የኢትዮጵያ ውሃና ኤነርጂ ሚኒስቴር ነው? የኢትዮጵያ ኤሌክትሪክ ኃይል ሚኒስቴር ነው? የትኛው ሚኒስትር መስሪያ ቤት አርማ ነው? ሎጎ ነው? የትኛው ነው? ላዩ ላይ አይታችሁታል አይደለም? የትኛው ነው? ስለ ሎጎ አሁን በጣም በቃ በጣም ዘመናዊ እየተደረገ ይሄ አዲስ አበባ ግራጫ ተቀባይ ተባለውን እንዴት አያችሁት? አዎ 244 ሰው የኢትዮጵያ የማዕድን ሚኒስትር አይደለም፣ የኢትዮጵያ ኤሌክትሪክ ኃይል ሚኒስትር የሚባል የለም። እንደውም የኢትዮጵያ ውሃና ኢነርጂ ሚኒስትር ነው። 244 ሰው አግኝቷል። ይሁን ግድ የለም። 244 ሰው ከባለፈው ሳምንት ዝቅ ብሎብኛል፣ ግን ይሁን። ስለ ግራጫው እየጠየኳችሁ ነበረ። ግራጫ ይሁን ምናምን ተብሎ ሰሞኑን ግርግር ነበር አለ። ምን አይነት ትሁን? አንዱ አዲስ አበባ አበባ ከሆነች አይቀርም ነው ወይስ ለባለሙያዎቹን ተወላቸው? ሜዳ ቻት አለን እኮ በፌስቡክ ፔጃችን ሜዳ ቻት የሚላል። እስኪ አስተያየታችሁን ላኩልኝ፣ የሚቀጥለው ሳምንት አቀርበዋለሁ። አዲስ አበባ ምን ትቀባ? ግራጫ ትቀባ ወይስ ነጣ ያለ ግራጫ ትቀባ? ምን ትቀባ የሚለው ላይ አስተያየታችሁን ላኩልኝ። እሺ፣ ኦ የሚቀጥለውን ጥያቄ ፍንጭ ልስጣችሁና ፍንጩ ምድር ነው መሰላችሁ? አሁን ዘጠነኛ ጥያቄ ላይ ደረስን። ስለዚህ እንደዚህ አይነት ከባድ ጥያቄ፣ እንደዚህ አይነት ለብዙ መለያ የሚሆን ጥያቄ፣ እንደዚህ ቀላል የሚመስል የሚታወቅ አይነት ነገር መቼም አይጻፍም። ስለዚህ የጠረጠራችሁት አይደለም ማለት ነው። ብዙ ጊዜ ይሄማ ነው የምትሉት ነገር ባይሆን ነው፣ ቢሸውድ ነው። ግልጽ ነው አይደለም? ሞክሩት። ለማንኛውም እንዴት ቻለኝን ሞክሬያለሁ እኔ። ጥያቄ 9 በዓለም ላይ ብዙ ፒራሚድ ያላት ሀገር ማን ናት? ግብጽ ናት? ሱዳን ናት? ሜክሲኮ ናት? በዓለም ላይ ብዙ ፒራሚድ ያላት ሀገር ማን ናት? ግብጽ፣ ሱዳን፣ ሜክሲኮ? ማን ናት ብዙ ፒራሚድ ያላት ሀገር ማን ናት? በነገራችን ላይ ሱዳንንም ግብጽንም እኮ ጠቅልለን ነበር አለ ድሮ እናስተዳድር ነበር እኮ። ኑቢያ ተብሎ የጥቁር ለ123 ሰዎች የእውነት አጨበጭባለሁ። ብራቮ ብራቮ። ግብጽ ታሳስታለች አይደለ? አይደለም፣ ሱዳን ናት፣ ሱዳን ናት። በጣም ብራቮ። 129 ሰዎች በጣም ደስ ብሎኛል። ወደ መጨረሻው ጥያቄ ልንሄድ ነው፣ ወደ መለያው የዛሬውን አሸናፊ የምንለይበትን ልንሄድ ነው። ከዛ በፊት የስፖንሰራችንን መልእክት ሰምተን እንመጣለን። ሜዳሺ የመጨረሻው መለያው ጥያቄ 10ኛው 129ዎቻችሁ ወጥሩ። ጥያቄ 10 በዓለም ላይ
አጭር ጊዜ የፈጀው ጦርነት ስንት ጊዜ ፈጀ? 38 ደቂቃ 56 ደቂቃ 1 ሰዓት ምን ያህል ፈጀ? ምን ያህል ፈጀ? የመጨረሻው የመለያው ጥያቄ ስንት ደቂቃ ስንት ጊዜ ወይ ስንት ሰዓት ፈጀ? በዓለም ላይ አጭር ጊዜ የፈጀው ጦርነት ስንት ጊዜ ፈጀ? ምን ያህል ሰው እስቲ 120 ፒራሚድን የመለሰ መቼም ይሄ አያቀተውም። 61 ሰው ዛሬ ሺሊየነር ሆኗል። 61 ፕሮግራማችንን ጨርሰናል። እስከ ሳምንት መልካም ሳምንት። 61 ሰው ሺሊየነር ሆኗል። እንወዳችኋለን። ቻው፣ መልካም ሳምንት። ሜዳ ሺ 61 ሰው